يروتي دي منو اي تناني ها اي تناني تناني انت ساريو بكل الليل انا تاطرشبني اكو من بسلام نو من اندا مارين تاوقال من امارش دست تلك دست ارغش اندي اي مارغز انا ارغسكو اوه انت اصدنغتشني اكو انت تادا هروتي قال ارغسش تادا بزي ساعات እንዴ ድስት ለምርሽ ቻለ? ሐሳቡ ምን መሰለ? አንድ ትልቅ ድስት ቢኖረን ፀሐይ መጣ ከመታንቦጫርቀውት ለአንድ ሳምንት አንድ ጊዜ ተሰርቶ ያለምንም ስጋት ያሳርፈናል። እኔም በጧት ተነስቼ ለሄኒ ከመር መጠመት ይቀንስልኛል። አይመስልህ? ጥሩ ሐሳብ አይደል? አዎ ጥሩ ነው ጥሩ ነው ሄሩቴ ግን እንደው በኩል ለሊት በዚህ ሰዓት ድስት አሁን እኮ ሰይጣን ልጅ እንድሮ ሙሽራ ይያለ ነው። አይ እኔ ድንገት ሐሳቡ መጥቶልኝ እኮ ሳይጠፋብኝ ልንገርብዬ ነው። በዛ ላይ ደግሞ ብቻዬን መወሰን የለብኝም መመካከር አለብኝ። እውነት ነው መመካከር ጥሩ ነው። ምንድነው? ታኝ ታኝ ለሊት ለአራዊት ነው። يروتي وي چات جمرش اندي እንዴት አደርክ? እንዴ? ማ ካራቲስ ፈረልሽ? ካራቲስት? የም ካራቲስት? አሁን አንድ ካራቲስ ማለት ነው። መቶ ፍት ሊቆሙ ማለት ነው። ቢ ፈረልሽ አፈር ነገሩ የጤና ስላልሆነ ለፈራ ይችላል። እኮ እኮ ምን? ስለዚህ ካራቴ ካልተማርኩ ትምህርት ቤት አልሄድም። ሄኖክ ጻጉሬ በሽበት እንዲወረድ ትፈልጋለህ? ሽበት ለምን እንደሚወጣ ታውቃለህ? እኔ እንጃ ለምንድን ነው? ልጅ እናቱን በሆኑ ባልሆኑ ማበሳጨት ሲጀምር የእናት ጻጉር በሽበት ይከበባል። የአቴ ዝፋን ጻጉር ለምን በሽበት እንደተወረረ አሁን ገባ። ኡህ ካራቴ ፈራለህ? ምን? كاراتي تفرال ما اني قالني سيجمرني يفراچان قالون ترغمون اقوال ولا كاراتي سولا جدو بتر ما انا ما الفرا ايو اغروني جيرو اند جراف ماجو فرال يو مش فرالو فرال مين عم لا بيعصب فناش ياو مش يو مش ይሄው ጣፋይ ትንሽ ምንድን ነው ይሄ ይሄ በረሩ ነው ይሄ በረሩ ነው ምን ነው ፈልጎሽ አሁን በረሩ እኮ ነው የሚመስለው እንዴ ለምንድን ነው ፀሐይ ማታዘጋው ይሄ እኔ ልድም ስለዚህ ሁለታችሁም ካራቴ ትፈራላችሁ ማለት ነው ትምህርት ቤት አልሄድም እግሬን ነው አመሰብረው እንዴ በረሩ የፈራው እንደው አንተን መፈራ መሰለን ለብረ ማቴ ነው ይሄ የሻሽ የተባለ ልጅ ነው ባለፈው ሳምንት አርብ ሄኑ ሰነጥቃለሁ ሰነጥቃለሁ ለምን ነው የሚሰነጥቀ? ስንጫወት እኔ ዳኛ ነበርኩ ከዛ እኔ ዳኛ አለ ከዛ እኔ ስለው ሄሩክ ሰነጥቃለሁ ቁጣው ገብቶኛል ግን ቆይ ሰነጥቃለሁ ያለ ካንተ ተተናኩል አሁን ወይስ ደግሞ ከመሬት ተነስተ ነው? አረ እና አልተተናኩልኩት ዝም ብሎ ከመሬት ተነስተ ነው እንጂ ችግር የለም እኮ መሰንጠቁ ነው ሰንጠቅ ትላንትና ደግሞ አስደንጋጭ ነገር ተነገረ ምን አለ?
መጣ ነው ማለት ነው። ሄኖክ ሰንጋዋለሁ ሰንጋለሁ። መሰነግ እኮ ከባድ ነገር ነው። ያዋጣዋል ግን እኔ አሁን ያሳሰበኝ አደጋ አደጋ ታይቶቹ የምን አደጋ? ከሰነጠቀኝ ከሰነገኝ ቀጥሎ የሚመጣው ገብታቸው ምንድን ነው የሚመጣው? ቀጥሎ ምን ሊያደርግህ ነው? ሊሰለቅጠኝ ነው። እኔ ደግሞ በተለይ በዚህ ጊዜ መሰልቀጥ አልፈልግም። ታዲያ ወይ መሰልቀጥ የምትፈልግበትን ጊዜ ንገረው። ያትቀልድ እንጂ በስዬ እያስፈራሩት እኮ ነው። ቆይ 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 አንተ እንደዛ ሲያስፈራራ ዝም አልከው? ወንድ አይደለ እንዴ? አፍንጫውን አትለው አልኩት እኮ። ተው እንጂ አፍንጫውን። አይ ትግስት ፍራቻ አይደለም አልኩ። ጥሩ ብለህ ወይ ተረት። ትግስት ፍራቻ እያልክ እንደ ሙሉ ቀን ተረት ተረታለህ ፈሪ። አፍንጫውን ብትለው እኮ ደግሞ አይናገርህም ነው። እናንተ ምንም አይገባችሁ። እየሻሽ እኮ ለተለልቆ እንደሞ 8ኛ ክፍል አሉት። እንደውም ትግስት ፍራቻ አይደለም ላልኩትም ለወንድሞቹ ነገር አስደግሳለሁ ብሎ ይሄ ዮሴያስ የምትለው ልጅ ቤተሰቦቹ እንትን አላቸው እንዴ? ወፍጮ ቤት እንጃ። ምን ላስፈጭኝ ይችላል ብለህ ታስባለህ? እንጃ አጣራ። ለማንኛውም አይ በቃ ወንድሞቹ ከፈጭኝማ ምን ተረፍኩት? እኛ ትምህርት ቤት ሁሉም ወንድምና እህት አላችሁ፣ ሲጣሉ ይተጋገዛሉ። እኔ ግን ብቸኛ ነኝ። ማንም የሚያግዝልኝ የለም። መጨረሻ የመደቆስና መፈጠጥ ብቻ ነው። ዋናው ልጅ ያልወለድንበት ምክንያት ያው ሰፋ ያለ ቤት እስኪኖረን ትንሽ እናዘግየው ተባብለን ተነጋግረንበት ነው። አሁን ግን ሄኖክን እየበደልን ያለ ያህል ይሰማኛል። ብቸኝነት እንዲሰማ ያደረግነው ይመስለኛል። አሁን ግን ልጅ የመውለጃ ጊዜያችን የደረሰ ይመስለኛል። አይደል በስዬ? አዎ አዎ እውነት ነው፣ እውነት ነው። ልጅ በጣም ጥሩ ነገር ነው። ግን ምንድን ነው ሁሉም ነገር በቅድ ሲሆን ጥሩ ነው። በቅድ ያልሆነ ነገር ቤትህን ያጨናንቀዋል። ጭንቀት ደግሞ መጨረሻው ስትሮክ ነው። በነገራችን ላይ ስትሮክ በጣም አስቀያሚ በሽታ ነው። በጣም ክፉ በሽታ። አሁን ኮቪድ የራሱ ከበድ ያለ የሆነ ነገር አለው። እርግጥ ነው ሁሉም በሽታዎች የራሳቸው ድክመትና ጥንካሬ አላቸው። የኛ ይቅርታ፣ አንዴ ጥያቄውን ትደግምልኝ? ለማንኛውም ዛሬ ትምህርት ቤት አብረን ሄደን ለዳይሬክተሩ ማሳወቅ አለብን። ምን እንደምን ለዳይሬክተሩ ልነግራቸው? አሁን ልጆች ያስቸግሩኛል አላልክ? ኢዮሳስ እኮ የሚባል ልጅ የለም። እንዲሁ ፈጠረኝ ነው። በመጀመሪያ ሶፎንያስ የሚባል ልጅ ነበር ያሰብኩት። ሶፎንያስ ግን የሸሰም ስለሚመስል ይነቁብኛል ብዬ ሶፎንም በኢዮስ ቀይሬ ኢዮሳስ አልኩት። ልጅ እንዲወልዱልኝ ነው። በቃ ወንድም ጓደኞቹ ሁሉም ወንድም እናት አላቸው እንጂ ማን የዳይሬክተሩ ጋር እንደለን ትለኛለች ብዬ አላሰብኩም ነበር። ከምትፈጭ አይሻልሽ ከምትሰነጊ? እንዴማ እናንተ ዳይሬክተሩ ጋር ከምትሄዱ ልጅ ብትወልደሻል? የቱቀል ዳይሬክተሩ ጋር ከምትሄዱ ብትወልደሻል? አይ አይሻል። ወንድምም እህትም የምትሆን እናት እንዳለች ማወቅ አለባቸው። አለበለዚያ ይሄ ልጅ እኮ ብቸኛ ነው ብለው ትምህርትን ተረጋግተን እንዳትማር እያደረገ ነው። ስለዚህ ለዳይሬክተሩ ሄደን ማሳወቅ አለብን። ቶሎ በልብስን ቀይርና ጠብቀኝ፣ አብረን እንሄዳለን። ምን ተፈጠረ? አርፋ አትቀመጥም ነበር? ወይኔ ተሰለቀጥኩ። በስዬ እንዴት አደራችሁ? ሙሌ ወዬ። ሄኒኮ ጥሎ ሄደ እንዴ? ለምን ወሰደችዋ? አሀ ገብቶኛል። ምኑ ነው የገባ? ሁሉም ቢናገሩት ሆድ ባዶ ይቀራል አሉ አቦ ሲተርቱ። ገብቶኛል። ገብቶኛል። ምንድን ነው ደግሞ ይሄ? ከፍተኛ የሆነ የባህሪ ለውጥ ለማምጣት ልምምድ ላይ ስለሆንኩ የማስበውን አልነግርህም። የምን ልምምድ? ሚስጥር የመጠበቅ። እኛ የጭቃ ውስጥ እስትንፋሶች ነን። ተንፍሱ።
مستراچو وتنفاشاچو لاي نو تنفسوبت انا كاكي ورقاتو تقم اهو اهو لك مستر ليا فتلك فيل صوص كذي يوست تنفسلو الله مسترو مزي تافنو يقرال انيم تنفسلان انديت غلاغلي مسله انتم بموكرو طرو نو انا لذي نو هيروت يادرجهچو غبطونيال يالكوبتن مستر يالنغركو تريلينغ لاينن وندمي انت غنانيين اري يقرتا يا تو بسنت بيت هنا او نو كوش نغبا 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 ايم بيت لماغنيت يالزوركوبت بوتيل يزي هاجر سو ما ياقوم على حقم مايل ايهن بيت لمتقوم انديت سقين اندابل يكرتيني كونجو ما نفلغش نو دي قوي يهي يا تو بسنت بيت نو لالاچونيم دي واو يا بسنت بيت نو اجن انچ ما ننبل اني يني يبالالو يني بسنت يني بسنتو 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 ያልሽው ገወኛል በስንቱ ከባድ ስለ በዚህ ስምክና ትምርት ቤት ያየሁት መከራ ነው ብቻን አይገርም እዚህ ሽምድር ላይ ካንተ ሌላ በስንት አለ ኦኬ በስንት ማለት አንተ ነህ ቆይ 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 በስንቱ ያልሽው ያንቺ አባት የት ነው ያለው አሁን በስንቱ ነኝ ያልከኝ እንዴ አሁን ነኝ እና እና እኮ እኮ ማለት እኮ ማለትም አባቴ በስንት ማለት አንተ ነህ ማለት ነው ጉድና ጅራት ጉድና ጅራት አቤ ያንቺ አባት አቶ በስንቱ ከናቴ ካውጣሽ ጋር የዛሬ ሳምንት ተነጋግረው ይለ እንዴ ጉድና ጅራት ከማናት ማናት እናትሽ ምንድነው የተነጋገርኩት እናት ያወጣሽ ደሞ እንጉላል ቴል ስለሆነ እኔ ካንተ ጋር እዚህ ለምን እንደመጣ አልተነጋገራችሁ ማ እኔ ጉድና ጅራት ባካው ደዛ ወሰድና ወደዛ ጣለልኝ ለኔ ተነፍሳል እንዴ ምንድነው የምትይው አንቺ እኔ ምንም አልገባኝ ቆይ አንተ በስንቱ ነህ አይደል አዎ በስንቱ ነኝ በስንቱ ቁጣው ነህ አይደል በስንቱ ቁጣው ነኝ እና ይሄ መጨረሻሽና እና እናማ አባቲ ማለት እሱ ነው ማለት ነው ተነፍሳት ናሙሊ ሙሊ ገብቷል አይደል ሴራው የምን ሴራ ብላክሜል ያርጉን እኮ ነው ብላክሜል ታዲያ እንዴ አይነ ነገር ተጀምሯል መጀመሪያ ሀብታም ያጠናሉ ከዛ ደግሞ ፍቅር ያለበት ትዳር ይመርጣሉ ከዛ እንድቻለች ምንም ማታቀጻልከው ልጅ ነኝ ያስብላሉ እነኛ ደግሞ ስማቸው እንዳይጠፋ የሚፈልጉ ሞኝ ባለ ትዳሮች የተጠየቁትን ይከፍላሉ ማለት ነው ገባሽራ አው ገባኝ ግን ያልገባኝ ቆይ ሀብታም ያጠናሉ ነው አይደል ያልከው ታዲያ ካንተና ከሩት ጋር ምን አገናኝ አይደለም ሀብታም ስለልኩ የናጠጣ ሀብታም አይደለም እንደኛ ያለ ነውም የመካከለኛ ገበያ ያለንንም አይመረ ርክጠኛ ነኝ እቺ የሰራው አካል ናት እኔ በዚህ አይደለም በዚህ ቢሉት 5 ሳንቲም 5 ሳንቲም ነው ካለ ወይ ኢኮላንጅ አሪፍ አጋጣሚ ነው እንዴ ምን እናርጋለን መሰለሽ ፖሊስ ጋር ኢንስፔክተር ቸኮል ጋር እንስታታለን ዛንቺ ይሄንን ምንም እንዳልሰማ ጻጥ ነው እሺ ሂሩቴ ወይም እነማዘር ሰሙ ማለት ዳራችን ተበጠበጠ ማለት ነው ገባሽ አይደል እነተን እኮ ነው ራሴን ይመግዛት ጥሩ ልምምድ ይሆነኛል እሱን እኮ ነው ምልሽ ካኪ ወረቀትሽ ውስጥ እየተነፋሽ ጻጥ በተለይ ደግሞ እንደዚህ አይነት ድብቅ ሚስጥሮችን ማያስከቻልኩ ሚስጥር የመጠበቅ ፈተናውን በብቃት ተወጣው ማለት እኮ ነው እሱን እኮ ነው ምልሽ አሪፍ አጋጣሚ ነው ላንቺ እንደዚህ አይነት በተዳር ላይ የሚደረጉ መማገጦች አይቺ ሚስጥር ከጠበቅኩ ትዳር እንደፈርስ የበኩሌን አሻራ ኖርኩ ማለት ነው እንግዲህ ማታቀውና አዘባርክ ይልቅ ለባብሽ ልምጣ ፖሊስ ጣቢያስ ከመንወስዳት እያየህ
እቃ እንዳታነሳ የሚያምን አይነት ነገር አይደል? ጠበቃ ሳይስፈልገኝ ይቀር። የምታቆ ጠበቃል? ዋናው ነገር ራስን መግዛት ነው። ራስን በግልጽ አቁጥር እድልና አጋጣሚዎች ወደ አንተ ይመጣሉ። እኛ ጭቃ ውስጥ እንዳለን ትንፋሾች ነን። ሁሉም ነገር ያለው ትንፋሽ ላይ ነው። ትንፋሽን ሰብስበ እዚህ ካኪ ወረቀት ውስጥ ከተት ራስን ግዛ። ያኔ ስራ በለው፣ ትዳር በለው፣ ቤት በለው፣ ሁሉም ነገር ተግተልትለው ወደ አንተ ይመጣል። እኔም ላይ የሆነው ይሄው ነው። እንዴት ልትገማት? ሰንጋለሁ። ቃል በቃል እንደዛ ነው አይደል? ስለዚህ በቀደም ተከተል ስናስቀምጠው ሰንጥቃለሁ፣ እደቁሳለሁ፣ ሰንጋለሁ ነው። አደራደሩ ተናገር እንጂ አይደለም። ሰነጥቀሃለሁ፣ ሰንግሃለሁ፣ ከዛ ደቁሳለሁ። ሰነጥቀሃለሁ፣ ሰንግሃለሁ፣ ደቁሳለሁ። ከሰነገ በኋላ እንዴት ነው የሚደቁሰው? ቅርታ ዳይሬክተር ድንበሩ፣ እጩ ዶክተር ቅን እንኳን ማንጠልጠ ያለው እጩ ዶክተር በይ። ኦኬ እጩ ዶክተር ድንበሩ። እጩ ዶክተር ዳይሬክተር። ኦኬ እሺ፣ እጩ ዶክተር ዳይሬክተር ድንበሩ። ሻምበል ሊከበር። ምንድነው ደግሞ እሱ? የአባቴ ስም። ታዲያ የሀያቶትንም ስም ይከበር ብዬ መጥራት አለ? አይደለም አይደለም አይደለም፣ ሻምበል የአባቴ የማዕረግ ስም ነው። አባቴ ሻምበል ነበር። ገባኝ። ከቻልሽ አባቴን በማዕረግ ስሙ ብጠሪው ደስ ይለኛል። እጩ ዶክተር ዳይሬክተር ድንበሩ ሻምበል ሊከበር ብትይኝ ደስ ይለኛል። ካልሆነ የአባቴን የማዕረግ ስም ብትትየውም ችግር የለውም፣ እንዳይበዛ ቀለል አድርገሽ እጩ ዶክተር ዳይሬክተር ድንበሩ ይከበር ብትይበት። ዋናው ነገር ልጄ ተረጋግቶ ትምህርቱን መማሩ ነው። ከአሁን በኋላ እንዲህ አይነት ማስፈራራት እንዳያደርስበት ልጁ ተጠርቶ ይቅርታ ይጠይቀው። ከዚህ በኋላ ልጄን እንዳያስፈራራው ለማስጠንቀቅ ነው ስራትቼ እዚህ የመጣሁት። ይጠየቃል፣ ተማሪው ማጠጠርቶ ይጠየቃል። ከተሰነገ በኋላ ይደቆሳል የሚል ትምህርት ከየት እንዳመጣው ተጠርቶ ይጠየቃል። እስቲ ቆይ ልጁ ይጠራና ይጠየቅና እንውጣለን። መሰንጠቅ፣ መሰነግ የሁለቱ ቅደም ተከተል ትክክል ነው። ሶስተኛው ነው ችግሩ። ትምህርት ቤታችንን የማይመጥን እውቀት። መጀመሪያ ምን ነበር አለኝ አልከው? እሰነጥቃለሁ ነው? ይቅርታ፣ እንዴ የስድቡ ቅደም ተከተል ምን ትርጉም አለው? ትርጉም አለው እንጂ ዋናው ተማሪ የሚሳደበውን ስድብ አናላይዝ ሳናደርግ ተማሪውን አንቀጣም። እንግዲህ ከአጭር ጊዜ አኳያ ለጊዜው የቅርጫት ኳስ ጨዋታን ማገድ ነው። ምን እንዴ ባስኬት ልንከለከል? እንግዲህ የጨዋታው ሜዳ የልጆቻችን የጸብና የመበላላት ሜዳ ከሆነ ለጊዜው የቅርጫት ኳስ ጨዋታ ይከለከላል። በፍጹም አይሆንም። ለምንድን ነው የማይሆነው? ያሳስ የሚባል ተማሪ የለም። ምን ውሸጤን ፈጥሬ ነው እኮ። መቼ ጠፋኝ? ማንም የኛ ተማሪ መደቆስን ከመሰንጠቅ የሚያስቀድም የለም።
ለምንድን ነው ያሸኝኝ? ልጅ እንድትወልድልኝ በየፈጠርኩት ነው። እኛ ክፍል ሁሉም ወንድምና እናት አላችሁ። እኔ ግን ብቸኛ ነኝ። እኔ ማን ዳይሬክተሩ ድረስ መጣምጭኝ አልመሰለኝም። ታዲያ እኔን ስራ አስተተ እዚህ ድረስ ማምጣት አለብህ? ይሄኔ ልጅ እንድንወልድል ከፈለክ ወለዱልኝ አትልም? ለምን ነው እዚህ ድረስ ታስረፋኛለህ? አትልዱማ ሄኔ ልጅ የሚሰጠው ላንተ ምህትና ወንድም የሚሰጠው ፈጣሪ ሲፈቅድ ነው እንጂ እኛ ስላልን አይደለም። ለፈጣሪ ማለት ነው ስጸልይ ማለት ነው። ይሄ ሲያስ ሊሰንገኝ ነው ልበለው ወይስ ሊሰነጥቀኝ ነው ልበለው? አይደለም ዝም ብለህ እህት ወይ ወንድም ስጠኝ ብለህ ከልብ ጸልይ ይሰጣል። እውነት ወንድም ወይ ምን ይሰጠኛል? አትጠራጠር ከልብ ከጸለይ ይሰጣል። አሁን ወደ ክፍል ገባ። መቼም ይሰጠኝ ይመስልሻል? እንዳትጸላለየ ነው ኢዮስያስ ሊሰንገኝ ነው ብለህ አፋጠነልኝ? አይ እንግዲህ ከዚህ በኋላ ኢዮስያስ ምን ሰምን እንዳልሰማ ዝም ብለህ ጸልይ በቃ።